ክቡር አቶ በለጠ፣ ክቡር ፕሮፌሰር ብርሃኑ፣ የተከበራችሁ እንግዶች፣ ይህንን አካባቢ በልጅነት ነው የማውቀው። በርከት ያሉ ቤተሰቦቼ፣ ዘመዶቼ እዚህ አካባቢ ስላሉ እና ቡራዩ ከማርያም እስከ ገፈርሳ ከገፈርሳ መናገሻ በጣም አስቸጋሪ መንገድ ነበር፣ በሮንቺና የሚካሄደው። አሁን ተለውጣ እንደዚህ በማየቴ በጣም ደስ ብሎኛል። የቡራዩ ሰዎችም እንኳን ደስ ያላችሁ። እንግዲህ ታለንት ወይም ልዩ ተሰጥኦ ሁሉም ሰው ተሰጥኦ አለው። ሁሉም ሰው ኢንፋይናይት ፖቴንሻል አለ። ልዩ ችሎታ የሌለው ሰው የለም። ነገር ግን ደግሞ ከመቶ ሺህ ከሚሊየን አንድ እጅግ ወጣ ያለ ተሰጥኦ ያላቸው ሰዎች አሉ። እነዚህ ሰዎች የሰብኮንሽስ ማይንዳቸው የሌለን ለሰዎች ማስረዳት የማይችሉትን ነገር ያያል። ኢማጂነሪ ፓወራቸው ከፍ ያለ ማለት ነው። ያ ያዩትን ነገር ለሌሎች ለማሳየት ሲሰቃዩ ይጠፋሉ። ሌሎች አያዩላቸውም፣ እነሱ አይተውታል። ያዩት የማይጨበጥ የማይዳሰሰው ጭንቅላት ውስጥ ያለውን ምስል ለሌሎች ለማሳየት በጣም መከራ ይበላሉ፣ ብዙዎች ይጠፋሉ። ቶማስ አልቫ ኤዲሰን አገሩ አልተመቸችውም፣ አሜሪካ ሄዶ ነው። አልበርት አንስታይን አገሩ አልተመቸችውም፣ ሌላ አገር ሄዶ ነው። ቴስላ አገሩ አልተመቸችውም፣ ሌላ አገር ሄዶ ነው የፈጠረው። ብዙዎቹ አካባቢያቸው ለመፍጠር ስለማይመች መሰደድ ግድ ይሆንባቸዋል። የተሻለ አገር ደግሞ ያላቸው እንደ አሜሪካ ሻል ያለ አገር ደግሞ የተወለዱ ሰዎች ያለው የትምህርት ስርዓት የነሱን ፈጠራ ለማውጣት ለማሳየት ስለማይመች ከሲስተሙ ይወጣሉ። ጎግልን የፈጠረው ሰውዬ ድሮፕ አውት ነው፣ አልቀጠለም፣ ቢኮዝ ሲስተሙ አያስቀጥልም። አፕልን የፈጠረው ሰውዬ ዩኒቨርሲቲ መጨረስ አልቻለም፣ ድሮፕ አውት ነው፣ ምክንያቱም ሲስተሙ አያስቀጥልም። በፕሮፌሰር ብርሃኑ ትምህርት ሚኒስቴር ብቻ ከቀጠል ብዙ የፈጠራ ሰዎች ይሞታሉ። ትምህርት ፈጠራን የሚያበረታታ ብቻ ሳይሆን ፈጣሪዎችን የሚገል አውድ ሊሆን ይችላል። ምክንያቱም እዛ ያለው መምህርና ያን ህልም ያየው ሰውዬ አንድ ነገር እኩል ስለማያዩ አማራጭ የታለንት ሴንተር ያስፈልጋል። ይሄ ብዙዎችን መፍጠር እንደሚችል ዛሬ ያየነው በቂ ነው። ግብርናን ለምሳሌ በሚመለከት የኮምፖስትን ማዳበሪያ ላይ ጥረት የሚያደርጉ ሰዎች፣ ውሃ የሚቆፍሩ ለኢሪጌሽን የሚውል ስራ የሚያሳዩ ሰዎች፣ በቆሎ የሚፈለፍሉ፣ ቡና የሚፈለፍሉ በጣም በርካታ ለግብርና ስራ የሚውሉና የኢትዮጵያን አርሶ አደሮች ስራ የሚያቀሉ ነገሮች አይተናል ዛሬ። ሳይንስ ብትሉ ላውንቸር አለ፣ ስፔስ አለ፣ ድሮን አለ፣ መኪና አለ፣ ኤሌክትሮኒክስ ሙከራዎችም አሉ። በዚህ ስፍራ ዛሬ እንኳን ያየነው እጅግ ተስፋ ሰጪ ነገር ነው። ይሄ ነገር ኢትዮጵያ ውስጥ መበራከት አለበት። የኢትዮጵያ የደህንነት ምስጢር የሚያውቁ አርቀው የሚያዩ ኢማጂነሪ አቅም ያላቸውን ሰዎች መቀበል አለመቻሏ ብቻ ነው። አትቀበልም። ኢትዮጵያ የተለየ ሲሆን ወይ በሃይማኖት ወይ በፖለቲካ ታገላለች። እነሱ ሲጠፉ ባለበት ሂድ ይሆናል፣ ዳዴ ይሆናል እና የሚችሉ ሰዎች በርከት ያሉ ኢትዮጵያ ውስጥ እንዳሉ የኢትዮጵያ የለውጥ ሀብት ደግሞ እነሱ እንደሆኑ ቺ ሀገር ትቀየር እንደሆነ ወጣ ያለ እሳቤ ያላቸው ሰዎችን ኢንከሬጅ ማድረግ አውድ መፍጠር አስፈላጊ መሆኑን አምነን በእጅጉ ማገዝ ይኖርብናል። ይሄ ቦታ በቂ አይደለም። ክቡር አቶ በለጠ ቢያንስ 10-20 ያስፈልጋታል ኢትዮጵያ። ይሄ የዘገየበትን ሚስጥር እርስዎ ስለገለጹ መልሼ አልናገርም። ነገር ግን ዶክተር ጌታሁንን፣ ዶክተር አብርሃምን እንዲሁም አቶ በለጠን እጅግ አድርጌ ማመስገን እፈልጋለሁ። ይህ ሀሳብ የሳይንስ ሚኒስትር እያለሁ ነበር የጀመርነው። ያው የኢማጂነሪ ፓወር ውጤት ነው። ማጨናገፍ ብቻ ስለሚፈለግ ያኔ ስራው እንዳያልቅ ነበር እኔ የተባረርኩት። ግን ቀጥሎ የመጡ ሰዎች ማስጨረስ ስለቻሉ እጅግ አድርጌ አመሰግናለሁ። አሁን የሳይንስ ሙዚየም ሰሞኑን ያያችሁትም እዛው ሳይንስ እያለው የተጀመረ ነገር ነው። ግን ማስቀጠል ችግር ስለነበረ ነው እድል ሲገኝ እንደገና መስራት የተሞከረው። በየቦታው ሳይንስን፣ እውቀትን፣ የተለየ ሀሳብ ያላቸውን ሰዎች መሸከም መቻል መለማመድ አለብን። የተከበራችሁ የቡራዩ ሰዎች፣ እኔ በፕሮፌሰር ብርሃኑ ነጋና በአቶ በለጠ መካከል ቁጭ ብዬ ስለ አንድ ፕሮጀክት ስናወራ ማየት በቀላሉ መውሰድ የለባችሁ። ኢትዮጵያ ይህ ልምምድ የላትም። ኢትዮጵያ ባለፉት 30-40-50 ዓመታት
የተለየ ሐሳብ ያላቸውን ሰዎች አብራ ለመስራት አብራ ለመቀመጥ ለመደማመጥ ዝግጁ ስላልነበረች ብዙ መከራ አይተናል። ይሄ ልምምድ ማደግ አለበት። የተለያየ ሐሳብ ያላቸው እምነት ያላቸው ፍላጎት ያላቸው ሰዎች ለአንድ ሀገር በጋራ የሚሰሩበትን ነገር ማስፋት ያስፈልጋል። እኛ ባለፈው አመት መንግስትን መሰረት ለሙከራ የጀመረው ነገር እጅግ ውጤታማ ሆኖ ነው ያየነው። አቶ በለጠ የአብን ሊቀመንበር ናቸው። አብንና ብልጽግና ጎን ለጎን መቀመጥ የሚቸገሩ ናቸው። ታቃላቸው የነበረው ውጥረት ነገር ግን አቶ በለጠ ይሄን የመሰረተ ተቋም እንዳይሞት እንዲያብብ ፍሬ እንዲያፈራ ውጤታማ እንዲሆን ቀጥተኛ አመራር ሰጥተዋል። ስለዚህ አብን መሆን ለኢትዮጵያ ማገልገል የሚከለክል አለመሆኑን በተግባር አሳይተዋል። አቶ ፕሮፌሰር ብርሃኑ ነጋም እንዲሁ በሀገራቸው መኖር እስኪሳናቸው ድረስ በሐሳባቸው በሚያፈልቁት እሳቤ ከመንግስት ጋር መስራት ሳይሆን በከተማቸው መኖር ተስኗቸው ነበር። ሸፍተውም ነበር እንደምታውቁት። ከዛ ከሸፈቱበት ቦታ ከመጡ በኋላ የትምህርት ስርዓቱን ለማዘመን ለመቀየር እያደረጉ ያሉት ጥረት አሁን መላው ኢትዮጵያ ሕዝብ የሚገነዘበው ይመስለኛል። የሚያቁ ሰዎች ብልጽግናን ባይሆኑ የሚያቁ ሰዎች የኛ አስተሳሰብ ተከታይም ባይሆኑ በጋራ መስራት መለማመድ ያስፈልጋል። ከዚህም ባሻገር ቡራዩ በጣም የሚያምር መልክዓ ምድር ያለው ቦታ ነው። ገፈርሳ እዚሁ ቅርብ ነው ያለው። መናገሻ ብትሄዱ ሱባን የመሰለ እጅግ አስደማሚ ደን ያለው ሱባ 300 ዓመት 400 ዓመት የቆዩ በጣም እድሜ ጠገብ የሆኑ ዛፎች ያሉበት ቦታ ነው። አንድ ሰው ከዚህ ተነስቶ አሁን ሱባ ብሄድ በጣም ቅርብ ነው ቦታው ኢትዮጵያ ውስጥ ብሎ አያስብም። እጅግ አስደማሚ የተፈጥሮ ጸጋ ያለበት ነው። ግን ሱባ አካባቢ ከመናገሻ ጀርባ ጀምሮ ሱባ አካባቢ ብትሄዱ አርሶ አደሮች ንጹህ ውሃ የላቸውም። መብራት ዛሬም የላቸውም። በጨለማ ውስጥ ይኖራሉ። ስልክ የላቸውም እዚሁ መናገሻ ውስጥ። ይሄ የሚቀየረው በፖለቲካ ወሬ አይደለም፣ በፈጠራ ነው። ይሄ የሚቀየረው መፍጠር የሚችሉ ሰዎችን ይበልጥ ሐሳባቸውን የሚያሳዩበት አውድ በመፍጠር ነው። ቅድም እንዳያችሁት ከደምቢዶሎ የመጡ ልጆች ድሮን የሚሰሩ ሮኬት ላውንቸር የሚሰሩ በርካታ የፈጠራ ስራ የሚሰሩ ልጆች አይተናል። ደምቢዶሎን ሰው የሚያስበው በግጭት ነው አይደለም። ወለጋ ውስጥ ብዙ መፍጠር የሚችሉ ሰዎች አሉ። በየቦታው ያሉትን ሰዎች አስሰን አውጥተን ሐሳባቸውን ማሳየት እንዲችሉ ካደረግን እነሱም ይጠቀማሉ፣ እኛም እንደ ሀገር እናተርፋለን። ዋናው ነገር የሰከነ የሚደማመጥ አብሮ መቆም የሚችል በዘር በሃይማኖት የማይገፋፋ አቃፊ የሆነ አስተሳሰብና አሰራር ያስፈልጋል። እና ይሄ አቃፊነት የቡራዩን ስም በመፍጠር በመቀየር ወደፊት ደግሞ ማሳየት የሚችል አካባቢ እንደሚሆን ተስፋ አለኝ። የሚገርም ነገር በጣም ብዙ ጀግኖች የተፈጠሩበት አካባቢ ነው። ጀግንነት ብቻ ደግሞ ሳይሆን የተለየ እሳቤ ያላቸው ሰዎች የተፈጠሩበት አካባቢ ነው። ቡራዩ በጣም ታሪክ ጠገብ አካባቢ መሆኗን ተገንዝበን እዚህ የምትመጡ ከየትኛውም የኢትዮጵያ ጫፍ የምትመጡ ልጆች ወደ ትክክለኛ መናገሻችሁ እየመጣችሁ መሆኑን ማወቅ አለባችሁ። መናገሻ የሚለው ስም ራሱ የብዙዎች መዳረሻ የነበረ መሆኑን የሚያመላክት ስለሆነ ቡራዩ ለሁሉም የሚተርፍ እጅግ ውብ የሆነ ቦታ መሆኑን ተገንዝባችሁ መጥታችሁ እንድትማሩ፣ የዚህ አካባቢ ሰዎች ደግሞ በማቀፍ ስለማትታሙ ልጆቹን እያስተማራችሁ አነነው ባሳ ጉዲሱን ስንራይ ገማይችሁን ባየ ገመዴ እንጅራ ሁንዳ ውል ቡራዩን ጅጅረም ቴክስ ብሬዱ ሼቲ ባየ ገመዴራ ከነ ጀቹን ሞሂንጋ ጀቹን ቲ ገና ሆጂ ባየቱ ስንራይ ገማ ናኖን ኩን አመስ ይብሳን ቀቡ አምስት ዳንዲ ጋህን ቀቡ መንኬኛ ረኮ ኬሰ ጅራ ፕሬዚዳንት ይንገኛል ከኒ ጉያው ጀቹዳን ጅሩፍ ጅረኙ መተኬኝ ፎ ኢየሱ ቀብዱ የሮ ቡራዩ ጀደሙ ኦላፊን ፍኔ ዋንታቴፍ ዋሁንዲ ከምጀቴፍ ነው ምትፈካተ ዱጋም ትኩን ምን ናኖ ከና ረኮ ባየ ቀባ ሆጂ በርባዳ ማቲን ኬንግስ ባይኑ ረኪሳ ጅሩ ዋንታኒፍ ገርጋር ሰአዳትና ከምሶን ስተና ደራይቹን በርባዳ ባየን ገመዳ ባየን ገመዴ ጅረስ ኡልፋዳ ኑጅራዳ ክቡር አቶ በለጠ እንኳን ለዚህ ቀን አበቃ። ትልቅ ስራ የሰራኸው የአንዱ ተቃዋሚ ፓርቲ ሊቀመንበር በቅርቡ የትምህርት ስርዓት ፈተና ለማዘመን እጅግ ድንቅ ስራ ሰርተዋል። የሌላው ተቃዋሚ ፓርቲ ደግሞ ይህን የመሰለ ሴንተር ጨርሰው አስመርቀዋል።
እንዲሁ እየተባበርን እየተከባበርን አብረን ኢትዮጵያን የምናበለጽግ እንድንሆን አደራላለሁ። ላረጋግጥልህ የምፈልገው ነገር ግን የኢትዮጵያን ብልጽግና ማቆም የሚችል አንድም ኃይል የለም። ይሄ በጭንቅላታችን ያየነውን ብልጽግና ለብዙዎች ለማሳየት የምናደርገው ትግልና አንተም በንግግርህ ስህተት ሳይሆን የማሳየት ሂደት እንዳልከው ብልጽግናችንን በእኛው እድሜ እናያለን። ተባብረን እንስራ፣ አንድ እንሁን፣ በዘራ እንከፋፈል፣ በሃይማኖት እንከፋፈል። ኢትዮጵያ በቂ ሀገር ናት። እንዋደድ፣ እንከባበር። በዚህ መንገድ የብልጽግናችን ጉዞ የፈጠነ ይሆናል። ቅርብም እንደሚሆን ተስፋ አደርጋለሁ። በሰሜን ኢትዮጵያ ያለውም ነገር ይቋጫል፣ ሰላም ይሆናል። ኢትዮጵያ ሰላም ትሆናለች። እንዲሁ እንደተዋጋን አንቀጥልም። በሰላም በልማት የትግራይ ወንድሞቻችን ደግሞ ለማልማት በጋራ የምንቆምበት ጊዜ ቅርብ እንደሚሆን ተስፋ አደርጋለሁ። እጅግ አድርጌ አመሰግናለሁ።